تجمل عاي تجمل ساو لمني Agin tolai agin, woi tak molai tak mel, saula mani nrai, tez tasad. مالت تيدين يتقرأ حزب ديمقراسي أو ينكر نايكي نميلو من ألبا تيهاد درجة جاتو ليلوش قادوش من دقل لزود سيستم نو استراتيجيكا يوار اللم سيستم أو ينو من ألبا يتقرأ حزب وياني بزاوين بربت واسر عمتو جيزي وست أسرازتي سماني أسوست كأسرازتي سماني أسوست اسكا أسرازتي زدن أسوست تيدين سكا من مسارة باتين برو هنيدا يا ما يبالو بهاجر توست مرزوتش الناس نسوال لما كفا فلم يراسم سرعات لما رامر ندي ما تشوف ميش كبا ملكو يا درجات شو نجاروش كلا لما يبالو نبرم بزان سهل بزي جزي يتقرا حزب بني تها سام بانو متنفسود أني كلا لو نانتي لا تشوفهم وياني كلا لا يتقرا يلم ويم هزوايلم يميل بروباغاندا سلنبرة إهرمو كلا يمي ما يبالو سوتشين كلوا تشوني سرقة أساسا سوا تشوني كأيرة نبر بزان ساعات إيه درجت إن درجت بزان ساعات وي كامارا وي كورا مهيرو ناو دنيا بيلو يمتعل يميل نجار من الوقت ما متعس شلال جن أتكامينو مهونو بمهونو جن إهنن إن دزابلو يمي أسبون ويانين كذا كتغرايز بتغراي بتغراي لجوش كتغراي تودبه مالت تدراجته انيا انيام لجوشاچونن اين چغراچون بدلاچون ويم يا اين طباساچون انيا نادنوالن بلو مقرب نو بزي ساعه ايه الدرجاجتم قلال يما يبالو باچر گيزه وسط ترفا ماناتن اسمزغوانو علاسن لو يانين ماشغاري كليلوش درجتوشن ببلتا يراس متاتهن وفت انقل في نسطوتي نبارو من ايان السهلو ايه درجس لهن يزي درجت قسق قاسيم انقسق قاسيم كليلوش ما هفرس بوش قارس سنديتنو قال نقن يه درجتو انقاس عند لاي راسو انقاس عند ونساند عنديت يتبابرتشن ايتوبيان لما قنبات يبهير بهير سووش وكل نتنا في تيترقا قطبات يتبيان ما قنباتنو علامو كما جمّر يا مم جمّر يا كأسرازة إذا ناسو سامة مرسي كوا قام جمّرو إيه نالا ما هون للاوش خبرة سوّي شوي من للاوش بيهروش لما درس بزوج تاور دوش ده خامو شالنا بروت مالت جنا دلهم جن ك مريت كتاش ورد بمسرات يدك غافي وشين بيتلا يو كل الوش هون يتلا يو بيهروش دك غافي وشين نتن لما جيت شلون يراسو يمن ك بجبر ويم باكال كتاش ورد كمريت بمسراتون زمبلو بوري بكسكسا يمتا لوطرل بسرا يمتا بسرا يترغغط لوطنو ايه بمهونو باهون ساعات بهاغراچن درجا صفا يالو يا هاغرتو حزوچ يتيدين دغافيوش ناچو لمن هونو انديت سونو اهون سلطان لا يالو ني بمسراتو گن سلطان لا يالو وياني نو انذيم يتگرا حزوچ ناچو وياني نو انذي بولم ياسبسو من الوقت كل النت يلف أستساسم يعني ليلا اللوم مثل نجار اللي من الوقت وياني كوسر وياني مالت بتجري اللي جوش بتوصلنو تجري وش يواك أرنجي أمارا وش وياني وشالو أرمو وش وياني وشالو سمالي وش وياني وشالو دو وش أرمو وشالو أفار وشم أرمو وشالو ليلو وشم بهير بهير سوى قام بيلا من دزيو إيه جنيه مواكر
የትግራይ ህዝብ ስለሆነ አይደለም እኛ ወይም ከትግራይ ስለወጣ አይደለም እኛ የምንቋቋመ ያለ ነው ወይም የምንዋጋ ያለ ነው። አወቃቀሩ በዘር በጎጥ በጎሳ በከፋፍለ ግዛ ድርጅቱ በሚጠመልኩ ስለሆነ አድርግልህ ላድርግልህ በሙስና የተበላሸ ይሄ ማፊያዊ የሆነ አስተዳደር ስላለው እንጂ እኛ ወያኔ ስለሆነ ከትግራይ ህዝብ የወጡ ሁለት ሶስት ግለሰቦች ስላስተዳደሩ ይሄም አይደለም ተቋማችን መሰረታዊ። ስለዚህ ይሄ ድርጅትም እምነቱ ስልታዊ እንጂ ስትራቴጂካዊ እንዳልሆነ የሆነ ሰው ይረዳዋል። እኛ ስንመጣ እኔ ለራሴ ትሄድ ለትግራይ ህዝብ የሚቃለስ ቢሆን ኑሮ እኔ ከአማራ ተነስቼ ወይም ይሄ ሌሎች ወንድሞቼ ከኦሮሞ ከደቡብ ተነስተው እዚያ ድርጅት ውስጥ የሚገቡበት ምንም አይነት ነገር የለም። አላማው መሰረቱ መጀመሪያ ጠባብ ዘረኝነት አስተሳሰብን ማስወገድ ስለሆነ ይሄ ደግሞ የሁላችንም የሁሉም ኢትዮጵያ ህዝብ ፍላጎት ወይም የሁሉም የሀገሪቱ ጉዳይ ስለሆነ ሁላችንም ወደዚህ ድርጅት ገብተን ያለንን አስተዋጽኦ ልናበረክት እዚህ ድርጅት ውስጥ እየተሳተፍን እንገኛለን ማለት ነው። ይሄ ድርጅት በ14 ዓመት ውስጥ በፖለቲካዊ ሁኔታው በማህበራዊ ጉዳይ እንዴት አለ፣ ቁጠባዊ እንዴት አለ፣ ወታደራዊ እንዴት አለ ካልን ግን ከበላቀ አሉ ከሚባሉ የትጥቅ ድርጅት አራማጆች ከዚህ ምናልባት ብዙ የሚባሉ የትጥቅ ትግል የሚያራምዱ አሉ። በእድሜም 50-60 ዓመት ያስቆጠሩ ሊኖሩ ይችላሉ። ከዛ 30-40 ያላቸው ሊኖሩ ይችላሉ። ከነዚህ ግን እኛ በ14 ዓመት ውስጥ የተሻለ ወይም ለጥላት አነጋጋሪ የሆነ ጥላትን የሚያስጨንቅ እኛ ግን የተሻለ ደረጃ ወይም የተሻለ አደረጃጀት ላይ የተሻለ ፖለቲካዊ ሁኔታ የተሻለ ቁጠባዊ አቅም አለን ማለት ነው። ይሄ ሲባል ግን ሁሉም ተባብሮ ስለሰራ ሁሉም ለዚህ ዓላማ ስላመነበት እንጂ በጾም በጸሎት ያመጣ ነው ሳይሆን ከመሬት ወርደን አባሉ አመራሩ ሁሉም በአንድነት ሳንለያይ ከህዝባችን ጋር ስለሰራን ነው ይሄ ለውጥ የመጣው። ስለዚህ ቲዲን በአሁኑ ደረጃ በተሻለ ደረጃ ምናልባት የብዙ የነበሩ የተለያዩ አመለካከቶችን ተሰርዘው የተለያዩ የፖለቲካ ድርጅቶች ከኛ ጋር ውህደት ፈጥረው ምናልባት እነ ፍትህ እና እኩልነት ሌሎችም ከሰባት ያላነሱ ድርጅቶች ከኛ ጋር ጥምረት አድርገው አሁን ወደ ተሻለ ወደ ውህደት ደረጃ ለመሄድ ላይ ደረጃ ያለበት ሁኔታ ነው ያለው። ይሄ ዝም ብሎ የመጣ ሳይሆን የእኛን አሰራር እኛ የሆነ ሰብ ከሰራህ ከተንቀሳቀስ ካመነብህ ወይም ይሄ ሰው ለውጥ ያመጣል ካለ ወደ አንተ ተጠግቶ መስራቱ ወይም ለሀገሩ ለወገኑ ሲል ሁሉን ነገር ያለህን ልዩነት ወይም ክፍተት ትተህ ወደ አንድ ነገር መሰባሰቡ ስለማይቀር ይህን ነገርም በእኛ ደረጃም የተሻለ ደረጃ ላይ ሆኖ ሁሉም የተለያየ አመለካከቱን እየተወ ወይም የተለያዩ ልዩነቶችን እያጠበበ ወደ ተሻለ ደረጃ ላይ ያለንበት ሁኔታ ነው ያለው። በውጭ ያለንም ተቀባይ ቢሆን ከጊዜ ወደ ጊዜ እየጨመረና ለእኛ በድህረ ገጻችን አማካኝነት ወይም በገጽ እንትን ፌስ አማካኝነት የተለያዩ የመልእክት ጽሁፎች እየተጻፈ የምንበረታታበት ሁኔታ ነው ያለው። በአካልም እዚህ ድረስ መጥተው ከእናንተ ጋር አለን አይዟችሁ ነገ ከምሽጋችሁ ገብተን እንዋጋለን የሚሉ ወንድሞቻችን ከጊዜ ወደ ጊዜ ከፍተኛ ደረጃ ላይ ነው ያለው። ስለዚህ እኛ በአሁኑ ደረጃ በ14 ዓመት እድሜያችን በጣም ቀላል የማይባሉ ስራዎችን ሰርተናል። ይህንን ስንል ግን ጥላት በዚያው ልክ ብዙ መሰናክሎችን አይልክም አይሰድም አያደርግም ማለት ግን አይደለም። ግን ጥላትን ሁል ጊዜ ከሱ በላይ እሱ አስቦት ከመጣው ሽርታት በላይ እየሰራ ወይም እሱ ካሰበው ተንኮል በተሻለ ጸብለልትነት እያሳየን ወይም የበላይነት እያሳየን የመጣንበት ሁኔታ ነው ያለው። ስለዚህ በአሁን ደረጃ እንህና ወይም እኛ ጥሩ ደረጃ ላይ ነው ያለ ነው። የሆነ ሁሉም ብሔር ብሔረሰብ በቲዲን የሚያምን የለም። ይሄ ቲዲን የሚለውም ነገር ጊዜያዊ እንጂ ቋሚ እንዳልሆነ የሆነ ሰውም ሊረዳው መረዳት አለበት ማለት ነው። እሺ፣ አሁን ደግሞ ከዛ ወጣ ባለመልኩ ነው የምንነጋገረውና በዚህ በወያኔ መከላከያ ሰራዊት የብሔር ተሳትፎ ምን ይመስላል? በዛ ሰራዊት ከታችኛው እስከ ላይኛው ያለው ፍቅሩ እንዴት ነው? አንድነቱን ወያኔ እንደሚለው ሁሉም የብሔር ብሔረሰቦች እኩልነት አከብራለሁ እያለ ነው።
ና የብሔር ተሳትፎ እንዴት ነው እዛ ያለው እና ፍቅሩና አንድነቱ በምን ይገለጻል ሰራዊቱ በጣም ጥሩ ምናልባት የወያኔ የሰራዊቱ ውስጥ ያለው ፍቅሩ ወይ ደግሞ አወቃቀሩ ምናልባት ለመግለጽ ምናልባት በወያኔ ውስጥ እኛ ቀላል የማይባል አመታት አይደለም የቆየ ነው ከሱ ጋር አብረን በቀዝቃዛውም በሙቀተኛውም ቦታ ከሱ ጋር ወይንም እንታገል ወይንም ከሱ ጋር ላይታች ስንወርድ የቆየን ሰዎች ነን ማለት ነው ምናልባት ግን ውስጥ ጠለቅ ብለ የብሔር ብሔረሰብ ተሳትፎ በእርግጥ የብሔር ብሔረሰብ ተሳትፎ አለ ማለት ነው የለም ማለት አንችልም ማለት ነው ግን ምናልባት ግን ይሄ ብሔር ብሔረሰብ ተሳትፎ የሚመጣው ትክክለኛ ለዓላማው ተጣብቆ ነው ትክክለኛ ለአገሩ ለዳር ድንበሩ ተጣብቆ ነው የሚመጣው ይሄ አንድ ራሱ የጥያቄ ምልክት ነው ማለት ነው ለዚህ ምናልባት ኢትዮጵያ ውስጥ የተማረ ወጣት ኃይል አለ በእርግጥ ግዴታ ግን ከማማራጭ የሚወስደው ስራ ካጣ ግዴታ እንደ አማራጭ ወይ ደግሞ እንደሞ ያርጎ የሚወስደው ውትድርና ነው ውትድርና ከመጣ በኋላ በሁለት አይነት መንገድ ነው የሚገባው አንደኛው መንገድ በአየር ኃይል ተብሎ ይመጣል ሁለተኛው መንገድ በተሽከርካሪ ተብሎ ይመጣል ሲመጣ ግን ቀጥታ ስልጠናውን ጨርሶ ወደ ግንባር እንደመጣ የተባለውና ግንባር የሚቆየው ሁለት አይነት ሐሳብ ነው አየር ኃይል ተብሎ ከመጣ ወደ እግረኛው ሰራዊት ለምን ይቀላቀላል እንደዛ ከሆነስ እኩልነት ወይም ደግሞ የሆነ ይሁን ነገር በብሔር ጫና የለም ተብሎ መናገር አይቻልም ማለት ነው ስለዚህ ሁለት ምናስ መናገር የለብህም እንደ ኢትዮጵያ ዜጋ መጠን የተማረ ወጣት ኃይል ትክክለኛ በተባለው መንገድ ስራውን እንዲይዝ ከሆነ በተባለው ቦታ ላይ መቀመጥ መቻል አለበት በተባለው ዲፓርትመንት ላይ መስራት መቻል አለበት ስለዚህ የወያኔ ግን አሰራር ግን ሁለት አይነት ነው ምናልባት እባብ ሁለት መንታ ምላስ አለው የወያኔም ምላስ ልክ እንደ እባብ ሁለት መንታ ነው ተናዳፊ ነው ካልን ማጋነን አይደለም ማለት ነው ስለዚህ እዚህ ያለው ራሱ ሐላፊውና ከታች ያለው አባል ዝምድናው ቅርርቡን ስታየው በጣም እንደ መሬትና እንደ ሰማይ የራቀ ነው ምናልባት አንድ አላፊ ከመቶ አለቃ ጀምረ ወይ እንደ መከታሽ ከአስር አለቃው ጀምረ እስከ መቶ አለቃው ኃይል አዛዥ ያለው ከታች አባል እስከ ቲም አመራር እስከ ጋንታ አመራር ያለው ስታየው ዝንድናቸው በጣም ሆድና ጀርባ ነው ማለት ነው ምናልባት አንተ ለአንድ አላፊ በሐሳብ የምታገዘው ከሆነ በተለያየ ነገር የምትደግፈው ከሆነ አንተ እርገት ለማግኘት ብዙ አመታት ወይም ደግሞ ብዙ ወራት አይወስድልህም አይነ ያየ ግን በትክክለኛው ነገር ለሀገር የሚጎዳ ለህዝብ የሚጎዳ አሰራር አይተ በሚመጣው ስብሰባ ላይ ነፃ መድረክ አለ ተናገር ተብለ ይሄ የስ ነገር ትክክል አይደለም ብለ ደረትን ነፍተ ነፃ መድረክ ነው ብለ ከተናገርክ ስብሰባው ካለቀ በኋላ ማታ ነው ቀን ነው አንተ የት እንዳለ አይታወቅም ማለት ነው ስለዚህ መከባበር አለ ከተባለ መከባበር ታዲያ ምን ላይ ነው ያለው ሰው የሚታሰር ከሆነ ሰው የሚደበደብ ከሆነ ሰው በሁለት አይን የሚታይ ከሆነ የት ላይ ነው ታዲያ መከባበሩ መከባበሩ የሚባል ነገር የለም ኦሮሞ ለአማራው አማራው ለትግሬው ትግሬው ለኦሮሞ ሁለት አይነት መንገድ ሆኖ የሚሄዱ ከሆነ ምናልባት አንድነታችን ወይም ደግሞ ዝምድናችን ጥሩ አለ ብለን ለመግለጽ እኔ እንደራሴ በጣም ያስቸግረኛል በጣም ከባድ ነው ትክክለኛ ነገርም እሱ ነው ለምን በአይኔ በጆሮ እኔም በአካልም እየተሳተፍኩበት የነበረው ጉዳይ ስለሆነ ነው ማለት ነው ይሄ ነገር ስለሌለም ነው እኔ ወደዚህ ትግል ውስጥ ወደ በረሃው እንድቀላቀል ትጥቄን አድርጌውን ደግሞ በበረሃ ከርተት እንድንከራተት ያደረገኝ አንደኛ አስገድደኝ ጉዳይ ይሄ ነው ማለት ነው ስለዚህ በሰራት ውስጥ ያለው ከአባል ጀምረ እስከ ላኛው ሐላፊ የላኛው ሐላፊ ሁሉ ጊዜ ሐላፊ ነው የላኛው ሐላፊ ጾሙን አድሮ ጾሙን አያድርም ታች ያለው ግን አርግ አታድርግ ታስሮ ስለሚሄድ የሚያመጣው ነገር የለም ማለት ነው ስለዚህ ያለው አማራጭ ምንድነው ክፍተት ባገኘበት ጊዜ ወደ ጎረቤት ሀገር ነው ወደ ሀገሩ ነው እግሬ አውጪ ነው ስለዚህ በሰራዊት ውስጥ ባለው ነገር ተዘርዝሮ የሚያልቅ ጉዳይ አይደለም ስለዚህ ግን አጠር ባለው መልኩ ግን እኔ ሰራዊት ውስጥ ያለው ሁኔታ ካላፊው ጀምረ እስከታች ያለው አባል ሆድና ጀርባ ናቸው ብዬ ነው የምገልጸው ማለት ነው ስለዚህ ሐሳቤ በዚህ ጨርሳለሁ ማለት ነው።
هاجر سر من قلا تسفن اي مولي ناس لم عسل السغان السغان برهانو السغان السغان برهانو እሺ ያው ሲገለጽ እንደነበረው የኢትዮጵያ ብሔር ብሔረሰቦች እኩልነት አከብራለሁ ይላል ወያኔ በሰራዊት ውስጥም የኢትዮጵያ ብሔር ብሔረሰቦች እኩልነት ወይም ደግሞ አደረጃጀት አለ ይባላል ማለት ነው። እኔ የማስተዋወሰው እዚህ ጋር አንድ ነገር አለ ማለት ነው። የኢትዮጵያ ብሔር ብሔረሰቦች መብት ሳይሆን የሚከበረው ቀን ነው ማለት ነው ወያኔ የሚያከብረው። ምክንያቱም የኢትዮጵያ ብሔር ብሔረሰቦች ቀን ነው። መተው መስቀል አደባባይ ጋር እስከ መጨፈር በአዲስ አበባ ላይ የመድረስ እንጂ ወያኔ የሚያከብረው ወይም ደግሞ ወያኔ የዘረጋው እኩልነት አደረጃጀት የለም ነው ብዬ የምገልጸው። ምክንያቱም ሲያንስ የኢትዮጵያ መከላከያ ሰራዊት ወኛ ለአምስት አመት አገልግያለሁ። በዚህ ባገለገልኩበት ሰዓት በመጀመሪያ ደረጃ የገባውበት ራሱ ስገባ ተታልዬ ወይም ደግሞ አጭበርባሪ በሆነ አታላይ በሆነ ማስተዋቂያ ነው ማለት ነው። ምክንያቱም የትምርት ማስረጃ አምጣተ ብለህ የትምርት ማስረጃን ይዘህ ሄደህ የተለያየ ማለት ነው ኮምፒውተር እንደምትማር የተለያየ ስኮላርሺፖች እንደምታገኝ እንዲሁም ደግሞ አየር አይል የተለያየ ነገሮች ውስጥ እንደምትገባ ይለጠፋል ማስተዋቂያ። ይሄንን በማየት የትምርት ማስረጃን አስይዘህ ነው የምትገባው ማለት ነው። ከገባህ በኋላ ግን በቀጥታ ወታደራዊ ስልጣና እንደጨረስክ የምትላከው ምሽግ ነው ማለት ነው። ስለዚህ ይሄንን ስታይ መጀመሪያ ምን ብለው ያመጡሃል? አንድ በምትመለመልበት ውትድርና አካባቢ ራሱ የብሔሮች አስተዋጽኦ ለማሟላት ብለው የሚሰሩ እንጂ ሰው ምን አይነት ብቃት አለው ወይስ ምን አይነት ነገር አለው ወጣቱ ስራ ስላጣ ብቻ ወደዛ ተስቦ እንደሚገባ ስለሚያውቁ አታለው አጭበርብረው ያስገቡሃል። እዛ ከገባህ በኋላ ደግሞ የሚጠብቅህ ሁለት ነገር ነው ማለት ነው። አሁን ወንድሜ ሲልገልጽ እንደነበረው ሁለት ነገር። ምክንያቱም አንተ አየር ኃይል ልትገባ ወይም ደግሞ ኮምፒውተር ልትማር ልትሰለጥን ወይስ ስኮላርሺፕ ልታገኝ ተብለህ ነው የገባህ። ከዛ በኋላ ይሄንን ብለህ ትመጣለህ በቴንሽን ይሄን ይዛል ልክ መሬት ላይ የሚቆይህ ደግሞ ክላሽ ታጥቀህ ምሽግ መጠበቅ ማለት ነው። ይሄ በሚሆነበት ጊዜ ሁለቱ የተለያየ ነገር ማለት ነው። ስለዚህ ይሄንን ትይዝና በጠቅላላው ዘው ውስጥ በገባህ ጊዜ ባንተ ላይ ትልቅ የሆነ የሞራል የአስተሳሰብ የተለያየ ነገሮች ችግሮች ይደርሱባል። በዛ ላይ ደግሞ በስርዓቱ የተለያየ ወጣውረድ ቅጣት አላስፈላጊ የሆኑ ቅጣቶች የጉልበት ቅጣት ሊሆን ይችላል በተለያየ መልኩ ወይም ደግሞ የስራት ቅጣት ሊሆን ይችላል። ምክንያቱም 7 አመት ፈርመሃል መጀመሪያ ስትገባ አንተ ይሄንን የምትፈርምበት የተባልከው ቦታ ላይ የምትሆን መስሎህ ነው ማለት ነው። ነገር ግን ይሄን ፊርማ ካስፈረሙ በኋላ ወስዶ ምሽ ቁጭ ሲያረግ የተለያየ ስራት ውስጥ የምትገባበት አጋጣሚ አለ። ከዚህ ተን አልፈን የብሔር ብሔረሰቦች እኩልነት በሰራዊት ውስጥ ይከበራሉ ይካልን በፍጹም የማይሆን ነገር ነው።
ምክንያቱም አይደለም የብሔር ብሔረሰቦች ይቀርና የአንድ ክልል ሰው እንኳን ራሱ በጎጥ ተለያይቶ ያለበት ሁኔታ ነው የምታገኘው። ምክንያቱም እኔ አማራ ነኝ፣ አንድ አማራ ሻለቃ መሪ ወይም ደግሞ ሬጅመንት መሪ ካለ በጠቅላላው ስታፍ አካባቢ የሚሰሩት የአማራ ተወላጅ ለዛውም ደግሞ ሰውየው አማራነቱ ወይ ወሎ ከሆነ የወሎ ህዝብ የወሎ ልጆች ናቸው ያሉት፣ እንዲሁም ደግሞ ጎጃም ከሆነ የጎጃም ልጆች ነው ያሉት። በተመሳሳይ ትግሬም ከሆነ ሲያንስ እንደርታ ከሆነ እንደርታ አካባቢ ልጆች ነው ያሉት፣ አድዋ ከሆነ የአድዋ አካባቢ ልጆች ነው ያሉት ማለት ነው። በእንደዚህ አይነት መልኩ ጭራሽ እስከ ጎጥ ድረስ የተከፋፈለበት ሁኔታ ነው የምታየው ማለት ነው። ሌላው አሁን ቅድም እሱ ሲገልጽ እንደነበረው አንተ በወያኔ ሳምባ የምትተነፍስ ከሆነ ወይም ደግሞ የወያኔዎችን አቋምና የወያኔዎችን ሀሳብ ሁልጊዜ እያጨበጨብክ የምታጸድቅ ከሆነ የማያረጉልህና የማትደርስበት የእድገት ደረጃ የለም እንጂ በብቃት አንድ ሰው ምን ያህል አይምሮ አለው፣ ምን ያህል የትምህርት ደረጃ አለው፣ እንዴት ሊሰራና ሊጠቀምበት የሚችል ቦታ ላይ ነው ያለው ተብሎ አገናዝቦ የብሔር እኩልነት እንዲሁም ያለህን እውቀት ሁሉን ነገር በማጣጣም የሥራ ቦታ የሚሰጥህ ማንም የለም ማለት ነው። ሌላ ደግሞ በሁለት የተከፈለ ነው ሰራዊት ውስጥ ራሱ ማለት ነው። ምክንያቱም የተለያዩ 1991 ውጊያ የተካፈሉና አዲሱ ደግሞ ከ97 በኋላ የተማረ ኃይል ተብሎ የገባ ሰራዊት ማለት ነው። ይሄ በሁለት የተከፈለ ነው። ለምሳሌ ከ91 ጀምሮ የገባው ሰራዊት በአሁኑ ሰራዊት ዘንዳ ራሱን የቻለ ጥላቻ ያሳድራል የሚል ወያኔ ፍርሃት ስላለው፣ ምክንያቱም ከምንም አይነት ጥቅም ውጭ ስላደረጋቸው፣ ምንም አይነት ጥቅም እንዳልተረጋገጠላቸው በእድገት በማረግ በደሞዝ ይሁን ስለሚያውቅ ራሱ እየበደላቸው ስላለ የራሱን ስራ ራሱ መልሶ ስለሚያውቅ በዚህ በአዲሱ ሰራዊት ላይ የተለያዩ ተጽዕኖዎች ያሳድሩብኛል ብሎ ስለሚፈራ ዘገምተኛ እንዲሁም ደግሞ በስርዓቱ ላይ ጥላቻ ያላቸው ወይም ደግሞ ጸረ ህገ መንግስት በማለት የተለያዩ ጥቅሞች እንዳይከበርላቸው በማድረግ ስንት ለፍተው ደክመው ተንከራተው እያሉ በነጻ በማባረር ሰራዊቱን የሚከፋፍልበት ሁኔታና እንዲሁም ደግሞ ሰራዊቱ ርስ በርስ እንደማይገናኝበት ሁኔታ የሚፈጠርበት ሁኔታ ነው ያለው ማለት ነው። ከዚህ አልፎ ደግሞ በአሁኑ ስትመጣ የአሁኑ ሰራዊት ደግሞ ሲያንስ ፊደል ቆጥሮ የገባ ነው፣ ሁሉን ነገር መረዳት የሚችል ነው። ህገ መንግስቱ ምን ይላል? የኢትዮጵያ ህገ መንግስት የኢትዮጵያ መከላከያ ሰራዊት ለህገ መንግስቱ ዘብ የቆመ ነው ይላል። ስለዚህ ለህገ መንግስቱ ዘብ መቆም ማለት ህገ መንግስቱ እንዳይጣስ የሚያስከብር እንጂ ህገ መብቴ ይከበርልኝ ብሎ ሰላማዊ ሰልፍ የወጣን ህዝብ መብቴ ይከበርልኝ ወይም ደግሞ የተለያየ ነገር ሆነብን መብራት ኤሌክትሪክ የለም ሀገራችን ላይ ብሎ ሰላማዊ ሰልፍ የሚያደርግን ህዝብ፣ ምርጫ እንምረጥ ብሎ ሰላማዊ ሰልፍ የሚያደርግን ህዝብ የሚቀጠቅጥ የሚገድል አይደለም ማለት ነው። ስለዚህ ይህንን ጠንቅቆ ስለሚያውቅ በተለያዩ መድረኮች እነዚህን ጥያቄዎች ያነሳል ማለት ነው፣ አዲሱ ሰራዊት ማለት ነው። ምክንያቱም እኛ ለህገ መንግስቱ ዘብ የቆምንን፣ ህገ መንግስቱ ምን ይላል? ህገ መንግስቱ የማንሰራበት ከሆነ መጻፍና መወያየት የለብንም። ምክንያቱም ህገ መንግስቱ ተጽፏል፣ እንወያይበታለን። በተግባር ግን እየተሰራበት ነው ወይ ካልን ይሄ የኢትዮጵያ ህዝብ የሚመልሰው በተለያዩ ቦታ ያለ በስደት ላይ የሚሆን እንዲሁም ደግሞ ሰብአዊ መብት ተከራካሪዎች ራሱ የሚመልሱት ነው ማለት ነው። ምክንያቱም የኢትዮጵያ ህገ መንግስት እየተተገበረ ነው ወይስ እየተተገበረ አይደለም የሚለውን ነገር ካየን መልሱ በራሱ በህዝቡ ላይ እየተፈጸመ ስላለ ማለት ነው። ስለዚህ ህገ መንግስቱን በሚቃረን መልኩ ራሱ ወያኔ ህገ መንግስቱን እያፈረሰ ስላለ ይህ አዲሱ ጦር አይቀበለውም ማለት ነው። ስለዚህ በጠቅላላው ይሄ የህገ መንግስቱ ሁኔታና የአደረጃጀቱ የብሔር መከፋፈልና ዘረኝነት ጎጠኝነቱ በፈጠረው ጥላቻ እርስ በርስ መብላላት፣ እርስ በርስ መጣላት፣ የተለያዩ ስካሮች፣ የተለያዩ ሱሶች እንዲሁም ደግሞ የተለያዩ ተስፋ መቁረጦች በሰራዊት ውስጥ ነግሰው ይስተዋላሉ ማለት ነው። ስለዚህ ይህን ነገሮች እያየህ ይህን ነገር እየታዘብክ ሀሳብክን በነጻ ተነስተ በምትገልጽበት ጊዜ፣ ምክንያቱም የኢትዮጵያ ህገ መንግስት ማንኛውም ሰው የራሱን ሀሳብ በነጻ የመግለጽ መብት አለው ይላል። ከአንቀጽ 34 ጀምረህ እስከ 44 ድረስ ስለ ኢትዮጵያ መብት ማለት ነው ይናገራል ማለት ነው። ስለዚህ አንቀጽ 34 ማንኛውም ሰው ሀሳቡን በነጻ የመግለጽ መብት አለው። ስለዚህ ማንኛውም መድረክ ላይ ተነስተ ሀሳብክን በምትገልጽበት ሰዓት ቅድም ወንድሜ እንደገለጸው
مدركو سوسابا ويمت عندن حساب تنسته اندزي اندزي لمني هنا هجا منغستو اندزي هايلم انيان هجا منغستو يميلو ايتالي عينو انياي هزب الجوشنن هزبن مدقفنج هزبن مچفچف يلبنن بلا حساب كن بمتقل صبت جزي سوسابا كاللق ابوالا كذا بمانسات يتلاقيو تادرو يسربيتو چالو لابنت واتو يمي بالا سربيت بكو هاي جنجال بالتنو زابا موسد يتلاقيو تورچ يمتقرف بتوني تاني يلو مالتنو ليلو كذي هالفو دقمو يهن حساب متسانة زربت جزي تقري كونك دميتنخ عمارا كونك كنجتنخ اندي مورامو كونك اونقنا بمبال بندزي عينت يبولتيكا كابا مالتو يمدقمو يتلاق جاسم بمالتف يتلاقيو لسوست عم السابات تامتي متفرد بتوني تاني يلو مالتنو بتقرأ اللو هنن كايتن يتوبيا مكالاكيا سراويت لكن دا عندي يتوبيا هزب يترقتا يتشاكونا بهجمانجستو براسو مالتنو يتحسر قفلنا مكارا يورد باتي على هايلنجي موتو تكبرو لاتو كل النتسافنو بوست يمي ترادر هايلا دلم مالتنو بتقرأ اللو يهن النو للو يمي شلو مالتنو نالبات بيتوبيا مكالاكيا سراتوست عند النتفكر علوي كان من الواتي هي بليلوش بهر بهر سبوتش عند النت فتح كل النت عندنا نقص هي ما درج بودن يمي مرة وعلو سراويت يهنا ناس نجار يكنا عونا الكل يمي هون نجار ويمي ما يتعصب نجارنو لازم مرجع مهون من الواتي يتوبيا مكلا كه سراويت عدل لما كثاش اللو عبالو يكرنا تنانت كتنانت بس تيار رسوي يعني كفتين يا سرا سرتوال لها قراتشو دم توال تواق توال سنت مسواتنتن يكفلو متوال يالا سيشوي باكال وين باد دوابا يسيشوي لما چينو برو جنرالوش باهونو جيزي راس براس اتشو مسارا وين شوكوت اما زوزوبتنا لكدا تايزو لتكدا تايزا يتبالا باي ما سارا بيتو يتاقورو باي ترتاري اين يمتايو بسوني تاني عالو ايه بال لبت هونيتا يمكلاك سراويتو عندنات فكر على لتلات شلم الباس اللي لك اندت تتكسو ايه سرعات بتقبيب تقباب تنينت هلو تقباب تنينت هستساسف بالو سرعات اماراو كاماراو ورمو كورمو تقريو كتقريو لاهم قوت بقوت مندر بمندر يتكفافل باللبتونيتا اندت عدرقرن عندنات هلو تلو تلال من الوقت اسكه هج لزي درجت ويملو ياني كفتن ياسرا ياسيسارو ينبرو مكوننو شسايكارو ينان ته انيا لهوداتشن ويم سنا عمرواتشنن يميكو اتشنن سرا يسران كمن هيد كهزبو قولنا لن يالو تغلاتشن يميدقفو بطونيتا بايا جيزيو توكوس مراجواتشن يميادرسو بطونيتا يالو بطونيتا ايه عندنتو يم تلاتشا سلال لنو كيزيو ده جيزي يتبابا سيال لهوني تانو بمساراتهم بيجيزوا بيساعتو ينقوده يتتكتقل أو يتتكتقلو وده تيرين مكلاكلو يمكلاك هسرعوا يتراسو كنا سوي متاعين يوم مرة جاي هنا نمي أرجع قتل الحق سله هنا ولا سلذي بزها غير يالله مكلاك هسرعوا يد عندنا تعلو فكر علو مكابر علو إيه درجة قت أستعطو عندنا تنو لنا لا يتكلم إيه بنور ما نورو بليلوش مهبرت السواج لاي لنور تشل نبر بليلوش مهبرت السواج لاي بهبرت السواج لاي يلا للنجر كما كلا كعصا روي تلاي كيتم لي متعمي تشل نجر على هنا نعم مارج من على تمين قصة روي تمالد بورد موز يمي كفلو لحجر ويقوم لحجر لهزبون يقومانو يعني تتوجن إني على س لولك سواج شوي ملقي له سواج شيء تبايك هنا ننورم ኢትዮጵያውያንን የህዝብ ልጆች ነን ብለው ደም ወስተው ደም ወስከማይከፈለው ራብን ጥምን ብዙ ውጣውረድን ከመጠየቀው የተጥቀተግል በየጊዜው የሚቀላቀሉ ወታደሮች ብዙዎች ናቸው እንደውም ዋናው መሰረቱ ምንጩም ከሌላው ማህበረሰብ ወይም ከሌላው ክፍል የበለጠ ወታደሩ ስለሆነ ወደኛ እየገባ ያለው ይሄ ባለበት ሀገር እንደዚህ አይነት ሰራዊት አለ ወይም እንደዚህ አይነት ነው የተገነባ ነገር አለ ምትል ነገርም የለም ስለዚህ ይሄ ነው ያለ በነወክናል እሺ በመጨረሻ በተለይ ደግሞ
በሀገር ውስጥና ከሀገር ውጭ ያሉት ኢትዮጵያውያን በተለይ ደግሞ ለወጣቱ ትውልድ መታስተላልፉለት መልእክት ካለ? እሺ እኔ ለወጣቱ ኃይል ወይንም ደግሞ በውስጥ ሀገር ውስጥ ባሉት ወጣቶች በውጭም በሚኖሩት ናልባት ማስተላልፎ መልእክት ካለኝ ናልባት በተለይ ውስጥ ኢትዮጵያ ሆነ በዲሞክራሲ ምርጫ ከስርዓቱ ላይ እንደማይወርድ ወያኔ የሆነ ይሁን የኢትዮጵያ ወጣት ሊረዳ ይገባል ማለት ነው። ስለዚህ መፍቴው ዋናው ቁም ነገሩ ወደ በርሃ ማለት ነው ወጣ እሱ በሚያምነው በፖለቲካ ሳይሆን በሚያምነው ስለዚህ በትጥቅ ትግል ስለሆነ እንደማንኛውም ኢትዮጵያውያን ወጣቶች እዚህ በራ የታገልን እንዳለ ነው የሆነ ይሁንም ኢትዮጵያዊ በተለይ የኢትዮጵያ ዋና ሙሶሶ ወጣት ኃይል ስለሚባል ወጣት ኃይል ወደ በርሃ መጥቶ መታገል መቻል አለበት ማለት ነው። ስለዚህ በውጭ ሀገርም የሚኖረው በተለያየ በሐሳብ በተለያየ በጉልበት ድጋፍ እንዲያግዘን ተረባርበን ሁላችንም እጃችን እንደ አንድ ጓንት አርገን ተረባርበን ይሄን ስልጣን ባጭር ጊዜ ውስጥ ከስልጣን ኮርቻ ላይ ማውረድ መቻል አለብን የሚል አስተያየት ነው ያለኝ። እሺ መጨረሻ ላይ የምለው መልእክት ቢኖር ምክንያቱም ሰላም ፍትህ ዲሞክራሲ በሌለባት ሀገር ላይ እንዲሁም ደግሞ ሐሳብን በነጻ በመግለጻቸው የተለያዩ ወንድሞቻችን እህቶቻችን እየታፈሱ እስር ቤት በሚገቡበት የተለያዩ አደገኛ ቦዘኔ አሸባሪ እንዲሁም የተለያዩ ማለት ስሞች እየተሰጠ አባቶቻችን ወንድሞቻችን እንዲሁም ደግሞ ጓደኞቻችን እየታፈሱ በየተለያዩ በሽዋሮቢት በዝዋይ እንዲሁም ደግሞ በተለያዩ በአዲስ አበባ ቃሊቲ ማከለው እየታሰሩ የሚገኙ ወንድሞቻችን ይያሉ ዝም ብለንኛ ይሄ ያልደረሰብን ወይም ደግሞ እስከዛሬ ድረስ ቤታችን ያላንኳኳ ህዝቦች ይሄንን ነገር ዝም ብለን ማየት መቻል የለብንም። ምክንያቱም ነገ በእኛ ላይ ስለሚደርስ ስለዚህ ደልቶንም ተከፍተንም በተለያየ ኑሮ ወጣውረድ ውስጥም ልንገኝ እንችላለን። ማንኛውም ግን ኢትዮጵያዊና ትውልደ ኢትዮጵያውያን በውጭም ይሁን በውስጥ የምትገኙ ሱፍ ለብሶ ከመዘነጥ ይልቅ ማቅ ለብሶ ለሀገር ነጻነት መፋለም ክብር አለው። ስለዚህ ደግሞ የአባቶቻችን ታሪክ ነው። ኑና ይህንን ቆሻሻና ስግብግብ የሆነ ስርዓት በሚገባው ቋንቋ አናግረን ከስር መሰረቱ ነቀለን መጣል መቻል አለብን። እናንተም የዚህ ትግላችን ደጋፊዎችና ተሳታፊዎች እንድትሆኑ በዚህ አጋጣሚ መልእክቴን አስተላልፋለሁ። ድል ለኢትዮጵያ ህዝብ። አመሰግናለሁ። በመጨረሻ የማስተላልፈው መልእክት ይኖረኝ ምናልባት በውጭም ይሁን በውጭ ሀገርም ይሁን በሀገር ውስጥ የምትኖሩ ኢትዮጵያውያን ደንህ በመንባት ወይም አንገትክን ደፍተህ በማልቀስ የሚመጣ ለውጥ የለም። ሁላችንም ይህንን ዘረኛና ከፋፋይ የሆነ ስርዓት ለመገርሰስ ወደ ትጥቅ ትግል ተቀላቅላችሁ ባጭር ጊዜ ውስጥ ከስሩ ልንነቅለው ይገባል። ኢትዮጵያ ለዘላለም ትኑር። የቴድን የዝግጅት ክፍልም ስለጋበዛችሁኝ አመሰግናለሁ። እሺ ክብራን እንግዶቻችን ለዚህ ሰፋ ያለ ቃለ መጠየቅ ስለተባበራችሁኝ በራሴና በተመልካቾች ስም እጅግ አድርጌ ለማመስገን ወዳለሁ። ክብራትና ክብራን ተመልካቾቻችን የቃለ መጠይቅ ቆይታችን ይህም ተከታተሉት ይመስል ነበር። ስለነበራችሁ ያብረነት ቆይታም እጅግ አድርገን እናመሰግናለን። ሰላም ደህና ሁኑ።
ስደት እቴ ባይደላሽ ሀገሩ ብለሽ ማለፍ ነው መሽረሮ አንገት ደፍቼ የምኖረው ቀና ሳላፊ ልሁን ብዬ ነው በማማናፍቶት ሆዴ ያረረ ጭንቄ ቢበዛ